አቶ ዘርአይ የአድግራት ከተማ ነዋሪ ናቸው። ፋሽስት ወራሪ ኃይሎች በትግራይ ከተሞች የሚኖሩ ወጣቶችን በግፍ እየጨፈጨፉና እየገደሉ ስለነበር ከዚሁ አሰቃቂ ግድያ እንዲተርፉ ሁለት ልጆቻቸውን ወደ ማርያም ደንገላት ቤተክርስቲያን እንዲሄዱ ያደርጋሉ። አንድም የማርያም ደንገላት ቅዱስ ደጃፍ ለመሳለም፣ ሁለትም በአምባገነኑ ኢሳያስ ሰራዊት ሳያስቡት የግፍናዳ በላያቸው ላይ ሲወርድባቸው ከነበሩ ወጣቶች ጣ ለማምለጥ ወደ ቤተክርስቲያኒቱ ያመሩት ሁለቱ ልጆቻቸው ግን በከተማዋ ከነበረው የሚለይ አልነበረም። ደንገላት ይሁን ከሄደው ደንገላት አብዘከዱሉ ሰዓት ወደ ማርያም ደንገላት ነው የሄዱት። በህዳር ወር ነበር የሄዱት። ብርሃነ ዘራ የሚባል የ25 ዓመት ልጅና ዮርዳኖ ዘራ የተባለች የ17 ዓመት ልጅም አብረው ነበሩም። የኤርትራ ወታደሮች ከነበሩበት በታውጥተው እጃቸውን ወደ ኋላ ስረው ረሸኗቸውም። ልጆች ናቸውም። የማርያም ደንገላትን ደጃፍ ተሳልመው በንጹሃን ላይ የወረደው መዓት እንዲያበቃ ሲማጸኑ የነበሩት ነዋሪዎች ፍጹም ሰብአዊነት በራቀውና በአሰቃቂ ሁኔታ በቤተ እምነት ውስጥ ተገድለዋል። ወይዘሮ ርግበ ተክለ ስላሴና ወይዘሮ ለተ ብርሃን ተክለ ሃይማኖት እንደ ብሌን አይናቸው የሚሳሱላቸው ልጆቻቸውን በግፈኞች ተነጥቀዋል። ወደ 24 ዓመት 24 ዓመቱ ነው። ጠላት እንዳያገኝብኝና ቤተ ክርስቲያን ለመሳለም ወደ ማርያም ደንገላት ሄደ። ህዳር 20 ነበር ሄደው። ህዳር 21 ላይ ከጓደኞቹ ጋር የማርያም ቤተ ክርስቲያንን ተሳለመ። ህዳር 22 ደግሞ ከነበሩበት ቦታ አውጥተው ገደሏቸው። ምስወድ ዘነ ጎረቤት ከጎረቤት አብረ አደጎቹ ጋር ነበር ወደ ደንገላት ቤተ ክርስቲያን የሄዱት። የኤርትራ ወታደሮች ከነበሩበት ቦታ ሲሄዱ አገኟቸው። ልጆቹ 4 ነበሩ። ሁለት ህጻናት ልጆቹ ነበሯቸው። ከዛ የኤርትራ ወታደሮቹ 4ቱን እጃቸውን ወደ ኋላ አሰሯቸውና ሁለቱን ህጻናት ሄዱ ብለው አባረው፣ 4ቱን ወጣቶች ግን በግፍ ረሸኗቸው። እነዚህ ልጆቻቸውን በአረመኔው ስብስብ የተነጠቁት ወላጆች ልጆቻቸውን ለሞት ያበቃቸው ምክንያት ተጋሩ መሆናቸው ብቻ ነው በማለት የዓለም አቀፍ ማህበረሰብ እነዚህን ወንጀለኞች ለህግ እንዲያቀርብ ጥሪ አቅርበዋል። ደቅና ዘውዓልዎ ዓለም ህብረተሰብ ርዩ ልጆቻችን ላይ ግፍ ያደረሱት አካላት ላይ የዓለም ማህበረሰብ አይቶ ፍትህ ሊሰጠን ይገባል። ወደ ፍርድ ሳናቀርባቸው መተኛት የለብንም። ግፍ ደቅና በልጆቻችን ላይ ግፍ ያደረሱት አካላት ለህግ እንዲቀርቡልን ጥሪ እናቀርባለን። በማርያም ደንገላት አካባቢ በአንድ ቀን ብቻ 156 ንጹሐን የአካባቢው ነዋሪዎች በግፍ መገደላቸውን ነዋሪዎቹ ገልጸዋል።